ነገሮችን ታንሻርፎ ቤተሰብሽንም በቃ እንደምትልሽ ብቻ ምርጥባል ስለሱ ሁሌም በሰላሞቱ ሊገባ ጸልያለሁ። እሺስ ሁሉንም ነገር መልካም ነው የሚያስበው። እንዴት ወጥ? ማንም ሰው መጥፎ ነገር ያስብብኛል ብሎ ያስባል። ነው ወዳጅም ታለ ጥላትም አለ። እግዚአብሔርን ሁሌም ወጥቶ ሲገባ ጠብቅልኝ ነው የምለው። ሳይምነት አሁን ሰርቶ ካገኘም በኋላ አይደለም በፊትም ሳይኖረውም እምነት ላይ ሲጠንካራ ነው በጣም ጠንካራ ነበር በልጅነቱ ቤተክርስቲያን ሄዳል ድሮም አሁንም ቤተክርስቲያን ሳይሄድ ወደ ስራ ሄድ እምነት ነውና ያ ነገር መንፈሱ ላይ ጥሩ ነገር አምጥቶለታልና በዙሪያ ያሉ ሰዎች መንፈሳዊ መሆናቸው ሚሄዱም እነሱ ጋር ነው መንፈሳዊ የሆኑ ሰዎች ላይ ይሄዳል ይቀርባል ይማራል እና እሱ ነገር እሱ በጣም ጥቅም ኖሮታል ብያስባለሁ። በአጠቃላይ ሲሳይ ማለት ገንዘቡ ለቤተ ክርስቲያን ገንዘቡ ለተራቡ ገንዘቡ ለተጠሙ የሚሰጥ እጅግ በጣም መልካም የቤተ ክርስቲያን የቁርጥ ቀን ልጅ ነው ምንለውና የተራበ ሲያይ ከኪሱ እንኳን ከሌለው ያለቅሳል። በንባን የሚያግዛቸው በንባን የሚረዳቸው በንባን የሚያበረታታቸውና ባጭሩ ሲሳይ እጅግ በጣም መልካም ሰው እጅግ በጣም ደግ ሰው ለቤተ ክርስቲያናችን ለነዳያን ብዙ የሚያደርግ ነው። አዲስ አበባ ከተማ ወደ ምስራቅ አቅጣጫ በግምት 90 ኪሎ ሜትር ላይ ትገኛለች። ያዳማ ከተማ በጠዋት መንሻችንን ማህበረ ቅዱሳን ዋናው ማዕከል አድርገን ጉዟችንን አሃዱ ብለን ጀምረናል። ጉዞዬን የማደርገው ከእንግዳይ ጋር ነው። እንግዳይ እትብቴ ከተቀበረችባት ተርቤ ተጠምቼ ካደግኩባት ያባቴን አደራ ከተቀበልኩባት ከብዙ የድሜ ባለጠጋ አባቶችና እናቶች ዘንድ ለዛሬ ማንነቴ ስንቅ የሆነኝን ምርቃት ካፈስኩባት በብዙ ጭንቅና መከራ ውስጥ ሲሆን ገብቼ ከመአለቅስባት ቤተክርስቲያን እንደድል ሆኖ እኔ ተቀበልኩት እኔ መከራ ጽዋ አብሮኝ ተጎነጩ ወንድሞቼ እናቶቼ ከተወለዱባትና ካደጉባት እግዚአብሔር በጎበኘኝ ጊዜ ደግሞ ታሪክ ተገልብጦ ክራስ ያልፌ ለሌሎችም እንድተርፍ ይሆንኩባትን ድርጅቴን ያቋቋምኩባት ከተማ ላይ የማዋጋሻለኝ በማለት እነሆ በማለዳ ተያይዘን ወደ አዳማ ከተማ መንጉድ ጀምረናል። እናንተም የወጣቶች አምድ ተከታታዮቻችን የወጣቱን እንግዳይን ህይወት አብራችሁን በመቋዝ እንድትከታተሉ ጋብዝኳችሁ። የተወለድኩት ናዝሬት ነው አዳማ። ያደግኩትም አዳማ ነው። የተማርኩትም አዳማ ነው። የተመረኩትም አዳማ ነው። አመኖሩ አዲስ አበባ ነው። ስራዬ ግን ፕሮጀክቶቼ አዳማም አዲስ አበባም ክፍለ ሀገርም አሉ። የልጅነት ጊዜ ምን ይመስል ነበር? እስኪ ወደ ኋላ መለስ በለና። ልጅ እያለሁ እንዳጋጣሚ ማርያም 12 ቀበሌ ማርያም ሰፈር ልጅ ነኝ። ወይም ቤተሰብ መምሪያ አካባቢ እዛ ሰፈር ነው ተወልደን ያደግነው። ለቤተሰቤ የሶስተኛ ልጅ ነኝ። ከኔ በላይ 3 ከኔ በታች 3 አሉ። የአደመ ለጋስ እና የፀሐይ መኮንን አስፋው ልጅ ነኝ። እንደማንኛውም እንደ አዳማ ልጅ ባዶ እግሬን ትጄ ነው የተማርኩት። በሲሊፐር እየሄድን ምናምን ባዶ እግር ኳስ እየተጫወተ ምን እያለን የተማርነው እዛ
የመጀመሪያ ደረጃ ትምህርት ቤት ተማርኩት ቁጥር 4 ነው። ከዛ ገላዲዮስ ማን ነው ገደል ግቡ ከዛ ገላዲዮስ አጼ ገላዲዮስ ቴክኒክና ሙያ ነው። ሲጥርስ መብለዝ ካደማርጅነት ጋር የሚያገናኘው ነገር አለ? ያው ይሄኮ ግልጽ ነው። የናዝሬት ልጅ አዋሳ ልጅ የወንጂ ልጅ ጥርሰ ብልስ ካልሆነ ምን የናዝሬት ልጅ ሆነ? እንዴት? እይ ተፈጥሮ የሰጠችን ሀብት ነው። ደም ምክንያት የውሃው ነው። ጨዋማ ነው። ጨዋው ነው። ውሃው እዛ ናዝሬት ጨዋማ ነው። አዳም ያለው ውሃ እንደዛ ነውና ለዛ ነው ጥርሳችን እንደዚህ ብልዝ ይሆነ እንጂ ሱሳም ሆነን አይደለም። የሥራ ሱስ ነው ያለብን። ከደህነት የመጣው ሱስ ነው ያለብን። ያው ብዙዎቻችን ቤተሰብ ጋር ስንኖር ትንሽም ቢሆን በአቅማችን በጉልበታችን ቤተሰብን የምናገዝበት የምንሰራ ስራዎች ይኖራሉና የምታስታውሳቸው ልጅ ሆነ የምሰራቸው ስራዎች ነበሩ? እውነት ለመናገር ከልጅነት እስከ ውቀት እኛ ቤት ካልሰራሽ ሲጀመር ምግብ አይሰጥሽም። ፋዘር አሁን ነፍሱን ይማረውና የሆነ ነገር አዘዘሽ አይደለ? ትንሽ ወጣ ብሎ ዶሮ እርባታ አካባቢ የሚባል እርሻ አለን እዛና ፋዘር እዛ ሄዳችሁ ጭድ አምጡ ሲል ከ12 ቀበሌ እዛ ተሸክመሽ በግር ነው የምንሄደው። ጭድ አምጡ ብሎ ካዘዘሽ ሄዶ ጭዱ ካልመጣ ተሸክመን መተን ጭዱን ቤት ካላስቀመጠን ለከብት ምናምን ምግብ የሚባል አይሰጠንም፣ አይታሰብም። በቃ እና ይሄ ስራ የሚለው መንፈስ እንደዛ ነው። እና እንደ ማንኛውም ሰው ሰርተን ምን ብለን ነው ስፔሻሊ ያው ድህነቱን በጣም ስለነበረ ማዘርም ፋዘርም ሰው ቤት ተቃጥለው ማዘርም በሳት ተቃጥላ ነው እዚያ ያደረሰችንን። ሰባት ሰው አስተምሮ ማስመረቅ ከባድ ነው አይደል? ስፔሻሊ በአሁን ጊዜ። ግን ያው እኔ የማስበው የእናትና የአባቴ ውጤት ነኝ ብዬ ነው የማስበው። ገባሽ? ለእኛ ብዙ መስዋዕትነት ከፍለዋል እዚህ ለመድረስ እዚህ ለመሆን። ከትልቅ ወንድማችን ከማዘር ከፋዘር ጀምሮ በጣም ትልቅ ብዙ መስዋዕትነት ከፍለዋል። ከቤተሰቦች የወረስኩት ባህሪ የምትለዋለ? ስራ ፋዘር በጣም ነው የሚሰራው፣ ማዘርም ሰራለች። በቃ የሆነ ስራ ጀምሮ አቋርጦ መብላት አይፈልግም። በቃ ቤት አረባ ክህል ቀርቧል ስራውን ተው ምናምን። አንዳንዴ ያ ነገር እኔ ቤት የሚመጣ ይመስለኛል። የሆነ ነገር አርጋ ወይ ምግብ ቀርቦ ምናምን አረባ ክህል ምግብ ቀርቧል እሱ በኋላ ይደርሳል ትለኛለች ባለቤቴ። ና ይሄ የሚወራረስ ነገር አለ አይደለም? ያ ነገር ያለ ይመስለኛል። ሲሳይ የተባልከው ለምደስ ያማል እ በጠዋት ልታስለቅሽ ነው እ ያማል ትንሽ እሱን ሳስበው አንዳንዴ ጥንካሬም ይሆነኛል፣ አንዳንዴ ያምሻል። በቃ ውስጥሽ የሆነ ቁስል አለና ስፔሻሊ ስለ ቤተሰብ ሳስብ ስለ እናቴ ሳስብ እና አሁን ስለ ስሜ የተባለበትን ሳስብ እሳት ነው ውስጤ። ያው መሀሉ አይነገርም አይደል? እስኪ ዛሬ ነገር ከየት ደርሰሽ የት እንደመጣሽ ሲሳይ ይወለዳል ከፀሐይና ካደመ እና ማዘር እንዳልኩሽ በጣም በከፋ ድህነት ስለነበረ ማዘር እኔን ትወልደኛለች። እኔን ከወለደችኝ በኋላ የምትበላው ታጣለች። ከዛ የምትበላው ስታጣ እንዳጋጣሚ ቤት ውስጥ ማን አለ? ማዘር ስትነግረኝ የፋዘር እናት አለች፣ ሰብሌ ወንጌል ነው አያታችን ማለት ነው። ማማ ሰብሎ እንግዲህ ከዛ በቃ ማማ 10 ቀበሌ እርዳታ ይሰጣል ሄጄ ልፈልግ ትልና 10 ቀበሌ ሚሽን የሚባላል ናዝሬት ማለት ነው። አዎ ከዛ እዛ ሄዳ በወለደችኝ ኢማጂን በወለደችኝ በሰባት ቀኗ ገባሽ። ከዛ ትሄዳለች ለአያት ያስጠብቃኝ ስትሄድ ፋፋ ቂንጬ ምናምን ይሰጧታል። እዛ እርዳታ ይሰጥ ነበር። ከዚ ያንም ፋፋ ቅንጬ ምናን ይዛ መጣች። ደሞ አልደረቀም። ከዛ ስትመጣ ማዘር ፀሐይ ነው ስሟ፣ ፀሐይ መኮንን ነው አያቴ የፋዘር እናት ሰብሊዮን ጌል ያልኩሽ አለማየሁ ነው የምትላት። ባንቺ በልጆችሽ አለማ ያለው
በልጆችሽ ዓለም ታያለሽ ብላ ሁሌ ተመርቃታለች አያቴ ማለት ነው ለና ለናቴ ከዛ ዓለማየሁ አገኘሽ አለቻት አዎ ማማ አገኘሁ አለች እናቴ ማለት ነው ስትላት በቃ ይሄ ልጅ ሲሳይ በይው ብላ አያቴ ነሽ ስም ያወጣችልኝ በቃ ካገኘሽ ይሄ ልጅ ሲሳይ በይው ብላ አያቴ በዛ የተነሳ ሲሳይ ብላ ወጣች እንዳልኩሽ ቅድም የቤተሰብ ኬስ ካነሳሽ ትንሽ ያማል በቃ እና ስፔሻሊ አኪስ ደም ወደም ቢገባኝ ድሮ ነው በፊት የነገረችኝ ግን በደንብ ተቻ ያረገኝ ነካኝ የመጀመሪያው የአብሲ ሳይ ከተወለደ በኋላ ነው ልክ ባለቤቴ ገብታ አመጣ ወልዳው ሳየው ስሜቱ የዛ ጊዜ ነው የመጣኝ ነካኝ ይሄ ስትወልጂና ሳትወልጂ ስፔሻሊ ለእናት ለአባት ያለሽ ሪስፔክት ራሱ ሰማይና ምድር ነው እውነት ለመናገር ማለት ነው አንጎሻሽምና ስትወልጂ ያለሽ እንትና ሳትወልጂ ያለው አይገናኝም በቃ የበለጠ ውስጤን የሚነካኝ የሚያመኝ ያ ነው ቤተ ክርስቲያን እኔ ምንም ሳይኖረኝ ሙሉ ሰው እንደሆንኳ አስተምራ ሳድጋኛለችና ውለታው አለብኝ የሚለው ወጣቱ ሲሳይ ዛሬ ላይ እገዛ ለምትሻው የገጠሯ ቤተ ክርስቲያን በገንዘቡም በሙያውም ቀድሞ ደራሽ በመሆን አገልግሎት እንዳይቋረጥ የበኩሉን አስተዋጽኦ ያደረገ ይገኛል እውነት ለመናገር መድኃኒዓለም ውዳሴ ከንቱ ያርግብኝና እሷ ባትኖር ምኖርም አይመስለኝም ሁሉ ነገር እሷ ከመጣሽ በኋላ ነው በተለይ በረከት የምትዩ ነገር አለ አይደል እኔና ባለቤቴ ስንገናኝ ምንም የለኝም አንትንሽ ያልጋለች አንትንሽ አልጋለች አንድ እንደዚህ ቆም መሳብ ያለች አይደል በቃ ይሄ ከዛ በኋላ ነው ታሪክ የተቀየረው ብዙም አልቆየንም ወዲያው ተዋወቀን የ 03 ቀበሌ ልጅ ነች ከዛውና አዳማ ማለት ነው አዳማ እና ከህቷ ጋር ሰንበት ትምህርት ቤት ያገለግላሉ ጊዮርጊስ ቤተክርስቲያን የሚባልና ያገኘዋት ከተማ ሊሆነ ኮምፒውተር ቤት ምናምን ነበራት እዛ የሆነ ነገር ፕሪንት ላረግ ሄጂ በዛ አጋጣሚ ነው የተዋወቅ ነውና ያው እግዚአብሔር ፈቀደና ወደ ትዳር ገባን ያው እሱ ፈቅዶ አሁን የሶስት ልጆች አባት ሆነና ትዳር ምን ይመስላል ትዳር በረከት ነው እውነት ለመናገር ሚስትን ያገኘ በረከትን ያገኘ አይደለ ብዙ የሚገርምሽ እኔ ካገባው በኋላ በእኔ ዙሪያ ያላገቡትን አብዛኞቹን ጓደኞቼን ሽማግሌ ሚዜሞኝ እኔ ዳርኳቸው እና በቃ ወዲያው እንዲወልዱ እንዲያገቡ እንዲወልዱ ምናምን ያደረግነውና ምክንያቱም እኔ ጋር ያለውን ነገር አይቼዋለሁ መልካም ነገር ስለሆነ እኔ እሱን ሞደው አንቺንም ሞድሽ ከሆነ እኔ ጋር ያለውን ነገር መልካም ነገር ካልሰጠውሽ ወድሻለሁ አከብርሻለሁ ማለት አርቲፊሻል ነው የሚሆነውና አብዛኞቻችንን ያቃሉ እንደው አንዳንድ ልጆችም አሉ በቃ አግባ እንዲበል እንዲበል ብለው ብዙዎቻችንን እንደዚህ የሆነች ነገር ያረገን ግን አግብተው የወለዱ አንጥሩት ዳር እየኖሩ ያለው አሉ ምክንያቱም እኔ አቋል በራሴ እሷን ሳላገኝ ምን ነበር ካገኘው በኋላ ምን ሆኑ ከዛ ባቢስ ይመጣ ምን አገኘው ያብስ ይመጣ ምን አገኘው ኮናሊያስ ስትመጣ ምን አገኘው ሄርሞን ስትመጣ ምን አገኘው እኛና መድኃኒዓለም እናቋለን ስለዚህ ያኛ ቤት የገባ በረከት ለምን አንቺ ጋር ለምን እሱ ጋር ይገባ ኦሬዲ መልካም ነገር ነው ግን እንዳልኩሽ መባረክ ይፈልጋል እንዳጋጣሚ እግዚአብሔር ይመስገን ሆነት ለመናገር ትዳር ደሞ ስታገቢ እኔ ሜሮን አስቻለውን ሳገባ ወይም ሜሮን አስቻለው ሲሲ አደምን ስታገባ እኔ እና እሷ ብቻ አይደለም የምንጋባው ተረዳሽ እኔ የእሷን ቤተሰቦች አገባለሁ እሷ የኔን ቤተሰቦች ታገባለች አንድ ታሪክ ልንገርሽ አጎቴ እዛ ሰፈር አለ እና ሽማግሌ ልልከው ነው እኔ ስልከው ማታ አንድ ሰዓት አካባቢ ነው የሄድኩት እንግዲህ ሽምግልና ልልክ ነው እንድትዘጋጅ ማን ነው ምናምን የት ነው እንደው ልታገባ ነው አባቴ ይህንን ሲያይ እንደው አረፈ ምናምን ብሎ አለቃቀሰና እሺ አይ በቃ እሱን ተውና ላገባ ነው ለማንኛውም ተዘጋጅ አልኩት ሽማግሌ ልልክ ማለት ነው ከዛ የእሱ ሚስት የጋሽ ከተማ ሚስት ሸዋዬ ትባላለች ዘሮ ሸዋዬ ማን ነች ምናምን ስትለኝ እዚሁ እኮ ነች እዚህ ሰፈር ነች ምናምን ነገር የማነች እዚህ ሰፈር የማለች ነች ምናምን ነገር አለች እንዴ ያስቻለው ሜሮን ያስቻለው ታከለ ልጅ ምናምን ስላት
ብላ ጭንቅላቷን ይዛ መሬት ትስማለች ማለት ነው። እንዴ ምነው ምናምን ነገር ላታለው ዛቢ ገባ አለች። ምነው ምናምን ስላት አይሲሳይ እነተም አባ አደመ መርቋል ምናምን ብላ ደስ አላት። እና ልክ ነበረች ለካ እሷ ያባሽ። ምክንያቱም እኔ ከዛ በፊት አላቃቸውማ ያወቀዋቸው አሁን ነው የኖርኳቸው አሁን ነው ያገቧቸው አሁን ነው። ለችግሬም ለደስታዬም ልክ ነበሩ። ልክ ቤተሰቦቼ እንደሚደርሱልኝ እነሱም ይደርሱ ነበርና እንደውም ልክ ናቸውና አንዳንዴ ቀደም ብያ የእናትና የአባቶቻችን ውጤት ነው። እናትና አባቷ የሷ ጿሚ ቆራቢ ምናምን ስለነበሩ እነሱም እንዳልኩሽ ነው ከእህቷ ጋር አንድ ቀን ያገቡት ከዮዲት አስቻለው ጋር አንድ ቀን ነው ማለት አንድ ቀን በዚህ ዘመን በስርዓተ ቤተክርስቲያን አስተምሮ በአንድ ቀን በቤተክርስቲያን ልጅን መዳር ከባድ ነው እናቋለን ቻሌንጁን አረም እና ጥሩ ቤተሰብ ናቸው። እግዚአብሔር እድሜና ጤና ይስጣቸው። እንዳልኩሽ ነው ስለ ትዳርና እንዴት እንደገባና በረከቱን አንድ ልጀምርልሽ። ግን ተከራይተን ይያለ ቀሲስ የባለ ትዳር ጉባኤዎች አሉ ለምን አትሄዱም ይሉናል። ቀሲስ ማማቸው ቀሲስ ኢንጂነር ቴድሮስ ከዚህት ነው እና አንሰነል እንደዚህ ከዛ ሄድ እዛ ቤተክርስቲያን ላይ ስንሄድ ትላልቅ ሰዎች ናሉ የከተማው ትላልቅ ሰዎች ማለት በአምሮ ትልቅ ይሆኑ ይገባሽ አምሯቸው ትልቅ የሆነ በእምነት ትልቅ የሆነ መታከብያቸው ሰዎች እዛ ጋር አሉና እዛ ጋር የባለ ትዳሮች ጉባኤ ላይ ስንገባ እኔና ባለቤቴ ኪድነን ልጅ ነንና እነዚህ ልጆች ገና ልጆች ናቸው እነ ዶክተር ሰናይት እነዚህ ልጆች ገና ልጆች ናቸው እንዴት የሴት ትዳር ኮንሰፕት ገብቷቸው እንዴት መተው እዚህ መሰብሰብ ጀመሩ እና እነማን እነዚህ ልጆች እንዴት ትዳር ገባቸው ማለት ሲል ከዛ ቀስ ቴድሮስ ደምሲያ እነዚህ እኔ የዳርኳቸው ልጆች ናቸው ምናምን ብሎ በዚያ አጋጣሚ ቀሲስ ቴድሮስ እነት ለመናገር ገና ትዳሩ ሳንገባ ራሱ ስለ ትዳር ቁጭ አርጎ ኢየሱስ ቤተክርስቲያን እንደ ክላስ ያስተምረን ነበር። አዳማ ኢየሱስ ኬትር ካቴድራል እየቀጠረ እዛ ቁጭ ይያልን ትዳር እንደዚህ ነው ቻሌንጁ ይሄ ነው አርባንቴጁ ይሄ ነው እና ያለ በጣም ያስተምረን ነበርና ያም ነው በረከት ይሆነና እዛ ላይ አይቱን ዶክተር ብርሃኑ ይው አሁን ለደረስንበትም አንዱ እሱ ነውና እነዚህ ልጆች እኮ ገና ባለ ትዳር ናቸው ተከራይተው ነው የሚኖሩት ምናምን ነገር ሲለው እንደው አቅም ካለ የሆነች ቦታ አለችኝ እስቲ እሷን ይግዛ ምናምን ነገር ሲል እስቲ ቆይ ላሳያት ምናምን ብሎ ቀሲስ ይወስደንና ከዶክተር ብርሃኑ ሚስት ጋር አብረን ሄደን እዛ ሳይት ላይ ሶስታችን ቆመን በቃ ይሄን ቦታ ውሰድ ምናምን ነገር አለ። ታምኝም ባታምኝም ቤቱን ጀምረን ቶፕ ታይም ቢም እስከምንደርስ ገንዘብ አልጠየቁንም ነበር። ኦሬዲ እዛ ጋር ስላገኙን ማለት ነው የባለ ትዳር ጉባኤዎች ላይ ስለነበሩ ተረዳሽ። እና የራሱ በረከት አለውና ማግባት በረከት ነው መታደል ነው ምስትን ያገኘ በረከትን አገኘ ነው። እንደገና ደግሞ እነሱ ለኛ አትወለዱ ይያሉ ፈረንጆቹ እኛን ግን መዳንት ያቀሙናል አይደል የፈረንጅ እኮ አሁን ፋቴቨር ስፖርተኛም በይው አትበይው ግን በእኛ አድሜ ያለኩ ያኩ ልጆቻቸው እኮ ለነሱ እኮ ኩዮቻቸው ናቸው። እኛን ግን እንዳናገባ እንዳንወልድ በሆነ በሆነ ነገር ያስሩንና ነገ መኖር ስትጀምሪ ሰርቫይቭ አርገሽው ነገር መኖር ስትጀምሪ ወይ ለአግባብ ላይ ስትጀምሪ ትወልጃለሽ አይደል ልጅሽ አንቺን የሚፈልግበት ታይም ላይ ስትደርሽ አንቺ የለሽም ኦሬዲ እድሜሽ ሄዷል ወደሚቀጥለው ዓለም ሄደሻል። ስለዚህ ልጆች እኩያ ሆኖ ሲያድጉ የኔው ልጆች ተከታታይ ናቸው ያብሲ 24 አመቱ ነው ሆናል ያ 3 አመቷ ነው ያቺኛው አሁን 1 አመቷ ነው ሄርሞን ሲሲ 1 አመቷ ነው በአመት ማክሲማም አመት እስከ 6 ወር ምናምን ማክሲማም 2 አመት ቢለያዩ ነው አታችመንታቸው ራሱ አሪፍ ተረዳሽኝ አይደል። ስለዚህ እንዴት ነው አለማግባት ሰው ማግባት አለበት።
አሁን ድረስ ይደወላል እንደው ስራ ፈልገን ነው ስራ ቦታ ይኖራል ብለው ሲደውሉ እንደዚህ ኤሌክትሪካል ኢንጂነሪንግ ተመርቀን እንደዚህ ሆነን ምናምን ስራ አጣን ነው በነፃ እንኳን ስራ ብለው ሲሉ እግዚአብሔር ምስክሬ ነው መብራም በመታቀ እኔ ለነሱ ይጨንቀኛል ኦልሬዲ እኛ ጋር ኮታ ሞልቷል ካለ ግን ደውላቸዋለን ያልን ሊስት እንይዛለን ሊገቡ ነገ ክፍተት ቦታ ካለ ሊገቡ የሚችሉ ልጆችን እንይዛለንና እንደው በሳምንት ነው የሚከፈላቸው ያገባለ ለብቻው ተከራይቶ የሚኖራለ ቤተሰብ ጋለ ያው ያገባው ያው አንቺን ነው የሚጠብቀው ተረዳሽ ነው አይደል እኔ ደሞ ለካለቆቼ እንደምጠብቀው የሚያሰሩን ድርጅቶች እንደምንጠብቅ ልክኛም እነሱም አንቺን ነው የምጠብቀው ግን እግዚአብሔር ሲረዳኝ በረከቱንም ሲሰጠን እኛ ድርጅት ሲገባ አንድ ሰው ገባ አይደል ሚኒመም 5 አመት ወይ 4 አመት ይቆያል ሚኒመም ነው ይሄ ገባሽ አይደል እንደገና በእኛ ድርጅት ኮንሰፕት ምንድነው አለቃ የለም አለቃችን ስራችን ለማንኛውም እንደ ታላቅ ወንድም ነው የምናወራው ችግርም ካለ ደስታም ካለ ተለካከረን ይሄ በዚህ ቢሆን ይሄ ነው ጥፋቱ ምን ይሆነ በዚህ ነው ብለን አስመረን ነው እንጂ ምን ሊያዩ እንደ አክት እንደዚህ አለቃ መጣ አክት ምናምን በፍጹም የለምና ግን ያው ደስ ይላል ስፔሻሊ አግብተው ወልደው አንቺን ደሞዝ እየጠበቁ ሲሰሩ ለነሱ ደሞ ስራ ዓለም አቋረጥ ስለ ዓለም ኖሩ ሳይቋረጥ ረጅም ጊዜ ስራ መቀጠሉ ያው ከኛ ሳይሆን ከእግዚአብሔር ነው እንደው መረህ ምንድን ነው ስስ ምናልባት እንዳንድ ትልቅ ካምፓኒ ስራ አስኪያጅ መስራች ለሰራተኞች በዋናነት መረህ ምንድን ነው በቃ ስራ ነው የኛ ኮንሰፕት ስራና ስራ የመጀመሪያው ክራይቴሪያ እኛ ጋር መተው ሲቀጠሩ ስራ ብለው መተው ሲገቡ እኛ ጋር የመጀመሪያው ክራይቴሪያችን በእኛ ጋር መቃም አይቻልም ማጨስ አይቻልም መጠጣት አይቻልም በቃ እነዚህ የኛ ክራይቴሪያ ናቸው ቢሮ ውስጥ ነው ወይስ ደግሞ ከቢሮ ውጪ ውጪ ቢሮ ብዙም የለም ቢሮ ጻፊዎች ሁለት ጻፊ ነው ያሉት አዳማና አዲስ አበባ ናቸው እሱ አይደል ብዙም አይደለም አብዛኛው 99% እኮ ሳይት ነው እንደው ቢሮ ተባለ እንጂ ሆነሽ ደቂቃ ነች እጅ ቁጭም ብለው አብዛኛው ሳይት ነው ሰርቬ የምታረጊውና ኮንሰፕታችን ያኔ መጀመሪያው ስራችን ሱስ መሆን ያለበት ስራው ነው ሱስ መሆን ያለበት ታይሟ ነች ስራችንን እንሰራለን እና ወደኋላ ይሄ እንዲደወልብን አንፈልግም ስራ ስንሰራ እንዲደወልብን ስልሽ የሆነ ስራ ሰራን አይደል ያን ህንጻ አስረክበን እስከምንወጣ ከወጣን በኋላ እዚህ ጋር ያልሰራም ይሄ እንዲ ነው ተብሎ እንዲደወል አንፈልግም በእኛ ካምፓኒ እንዳይደወል አርገን ነው የምንሰራው በቃ ስራችን ይታወቃል ከተማ ውስጥም እዚህም አሉ የምትያቸው ትላልቅ ካምፓኒዎችም ያውቃሉ መጥተው ከኛ ጋር ነው የሚሰሩት አብዛኛው በተለይ አዳማም አዲስ አበባም የተወሰኑት አዳም ድባም ስፔሻሊ 90% አሉ የምትያቸው ሰዎች ደና የሚሰሩ ሰዎች ከኛ ድርጅት ጋር ነው የሚሰሩት ቅጥር የሚለው ኮንሰፕት አፓረንት የወጣሁት አልሙኒየም ሰልፌት አሲድ ፋብሪካ አለ ወደ አዋሽ ከአዳማ ወደ አዋሽ ሶደር ይመስላል እና እዛ የአዋሽ አፓረንት ወጣውና ጥሩ ግሬድ ስለነበረ እዛው ቀጠሩ ከዛ ሲቀጥረኝ ተስፉ ይባላል አለቃዬ ነው ሲስ ፕሊስ በእናትህ ይሄን ፖቴንሻል ይዘህ እንደኛ ተቀጥረህ እንዳሰራ እና ፍቃድ ነገር አውጣና የራስን ጀምራል እግዚአብሔር ሲረዳኝ ማለት ነው እሱ እግዚአብሔር ይስጥ አሁን ጣሊያን ላይ ያለውና እዛ እንዴት ልስል እንደዚህ ኤሌክትሪካል ላይሰንስ ሜክሲኮ ሄደህ አውጣልኝ ነው እሺ ብዬ ሄድኩኝ በቃ ወጣሁ በቃ ከዛ በኋላ ህይወት ከድህነት መውጣት አለብኝ እናት አባቴን መርዳት አለብኝ ያው እንደማንኛውም ተማሪ እነሱ ሳይማሩ ነው እኛን ያስተማሩ ስልሽ በእርግጥ ማዘር አስተማሪ ነበረች እነሱ ሳይኖሩ ነው እኛ እየኖርን እነሱ ሞተው ነው እኛ እየኖርን ያኖሩንና በቃ ያ ነገር ያመኝ ነበርና ብቻ ያው እግዚአብሔር ይመስገን ያ ማልፎ የራሳችን ያቺ ነገር አለች እያደገች የመጀመሪያ ስራ ሰራ 10 ቀበሌ የሆነች ቤት ሰርቼ ሰውዬው ወሰደብኝ ብሩ አልሰጥም ማለት ከለከለኝ ማለት አለቀስኩ ማርያም እስክስክ ብዬ አለቀስኩኝ ከዛ ደግሞ የሆነች ቤት ሰራ የመጀመሪያውን የሰራውባትን ስራ 750 ብር እሷም ብር ለማዘርና ለፋዘር አርጋ ሰራውላቸው ማነው ገዛውላቸውና እስካሁን እሱ አልጋ ላይ ነው ማዘር የምትተኛው ፋዘር አረፈ ወደ ማዘርም እሷ የመጀመሪያ ማስታወሻ እሷ ነች ከዛ ሳይክል ገዛው
ሳይክል ገዛ ሞተር ገዛ ከሞተር ሳይክሏ ቪትስ ገዛ ከቪትስዋ ኮሮላ ገዛ ከኮሮላ ፋብሪ ማለት ካምፓኒው ይሄንን ገዛ ማለት ነው ድርጅት ይሄን ይመስላል። ስለዚህ ወጣቶች ምን ያደርጋሉ? ወጣቶች የመጀመሪያው ይጸልዩ። በቃ ለምንም ነገር ጸሎት ያስፈልጋል። ተረዳሽ? ጸሎት ያስፈልጋልና መጸለይና መስራት ነው። ሁሌ መስራት፣ ሁሌ ማሰብ፣ ሁሌ መስራት፣ ማሰብ ማሰብ፣ አለመድከም ማሰብ ማሰብ፣ አለመድከም በቃ አለመሰልቸት ማለት ነው። እና ውሎሽ በቃ የሚውሏቸውን ሰዎች ይምረጡ። እንትን ነው ይኸውልሽ፣ ጓደኛህን ንገረኝና ማንነትን እነግርሃለሁ የሚባል አባባል አለ አባቶቻችን። ተረዳሽኝ? 100% ከጥሩ ሰው ጋር ከዋልሽ ጥሩ ሰው ነው የምትሆኑ፣ ከመጥፎ ጋር ከዋልሽም እንደዛው ነው የምትሆኑ። ስለዚህ ውሎሽን ነው የምትመስል፣ እድገትሽም ውሎሽን ነው ይመስለው። የምትያቸው ሰዎች ራሱ ይወስናል፣ መሰሪላቸው ሰዎች ይወስናል። ሁሌ ስለ ስራ እኛ ሁሌ ስለ ስራ ከሆነ ሁሌ ጠዋትም ስራ ነው ማታም ስራ ነው ማቴ ሁሌ ስለ ስራ ከሆነ የማታድግበት ምንም ምክንያት የለም። እንዳልኩሽ የኤሌክትሪካል ስራ ነው የምሰራ፣ የኤሌክትሪካል ቴክኖሎጂ ህንፃዎች፣ ፋብሪካዎች፣ ትላልቅ ካምፓኒዎች አሉ። እነዚህ ትላልቅ ኮንሰልታንቶች ከእነሱ ጋር ነው የምንሰራው። ኦልሬዲ ቢሮ ይመጣሉ፣ አግሪመንት እንገባለን፣ ስራ እንሰራለን ማለት ነው። ስራዎቹንም ፕራክቲካሊ እናያቸዋለን፣ ሳይት እንሄዳለን። የአባት ምርቃት እድሜን ያረዝማል እንዲል መጽሐፉ፣ ወጣቱ ወላጅ አባቱ አባደመ ዕለተ ሞታቸው ሲቃረብ መቃብሬ በትውልድ ቀዬ በቀደስኩባት ደብሬ እንዲሆን ይሻለሁ፣ ይህንንም እናንተ ልጆች አድርጉልኝ አደራ ባሉት ቃል መሰረት የአባቱን አስክሬን ከሰባት ዓመት ቆይታ በኋላ በተናዘዙበት ተራራ ላይ ማሳረፉ የሰጠውን ሰላምና የተወጣውን አደራ እንዲህ ያስታውሰዋል ሲሳይ። አዎ፣ ፋዘር የዛሬ 8 ዓመት አካባቢ ኦልሞስት ግንቦት ሲመጣ 2017 ግንቦት ሲመጣ 8 ዓመት ነው የሚሆነው። እና እንደ አጋጣሚ ሆነ ነገሮች ሆኑ፣ ፋዘር ታመመ፣ መጣ፣ አስታመምን ምናምን፣ አረፈ። ከዛ ሲያርፍ የመጨረሻ ታይም ላይ አንድ መነኩሴ እህት አለችው ዘመዱ እዚሁ ሞጆ፣ እሷን ቁጭ ባለችበት በቃ እናቴ ጋር ወስዳ አስቀምጠኝ አለኝ። እናቱ ማለት ወደ ግሸን አካባቢ መስቀል ኢየሱስ ጫጫ መስቀል የሚባል ትልቅ ተራራ አለ እና እዛ የእናቴ አባቱ ምናምን የቤተሰብም እዛ አላቸው የመቃብር ቦታ ማለት ነው። እና እዛ ወስዳ አስቀምጠኝ አደራ፣ በሰማይ ጠይቃለሁ እዛ ወስዳ አስቀምጠኝ አሉ አለኝ። ከዛ እሺ አለን። እንደ አጋጣሚ ለእኔ ነበረ ከሰባት ነን አክቹዋሊ ሲለኝ እሺ ችግር የለውም ምናምን ብለን አለፈ። ከዛ ያው እዚሁ ነው ተወልደን ያደግነው ሁላችንም እንዳልኩሽ እና አታችመንቱም ነበረ የጉርብትናው ማለፈ። ፋዘር እንዳጋጣሚ ደግሞ በጣም ተግባቢ ነው፣ ሳቂጣም ተጫዋችም ስለነበረ በቃ እንግዳ ኦቨር ሆነብን። የሚገርምሽ ድንኳን በሶስት ቀን ነው የሚፈርሰው፣ እኛ ጋር የእሱ ጊዜ ግን በአራት ቀን ነው የፈረሰው።
እና በቃ ከፋዘርን መድኃኔዓለም እለት የመድኃኔዓለም መጋቢት 27 እሁድ ቀን የተቀበረውና በቃ 7 አመት እንቅልፍ የለም ቀለሊት ቃዣለው ምንላለው ምናምን ከዛ ኦሬዲ ደረሰ እግዚአብሔር ፈቅዶ 7 አመት ሞላ እዚህ መድኃኔዓለም ቤተክርስቲያን ደብዳቤ ምናምን ጻፈን አጻፈን እሱን አስወጣን የሱን አስክሬኑ ማለት ነው ከዛ እሱን ይዘን ሄድን ካሶተን ይዘን ከሄድን በኋላ እንዳጋጣሚ ፋዘር ያለ ገደል ገብቶ የሞተ ወንድም ነበር የፋዘር ትንሽ ወንድምና እና የሚገርምሽ ነገር እሱ ያ በህይወት ያለ ወንድም የገደል ሞቶ ማንንም ሳይ ሩቅ ነው የገባበት እሱም የገባበት ገደል ሩቅ ነው እና ምን ይሆናል እንዳጋጣሚ ሲሄዱ ኦሬዲ አስክሬኑ ሸቶ ስለነበረ ሊያስጠጋቸው አልቻለም ከዛ በቃ እዚሁ ባለበት አፈር ይልበስና ምልክት ይደረግና በኋላ ይወሰዳል ሲባል በቃ ዛሬ ነገ ሲባል ይረሱታል ፋዘርም በቃ ወንድሚን ሄጄ ሳላውጣ ማን ይልና ይረሳል ለካ ምክንያት ነበረው መድኃኔዓለም እዛ የሱንም ወንድም የገባበትን ከዛ ማጽማ ወጣን የፋዘርንም አወጣን ይዘን ሄድን ከዚህ ሁለቱንም የሚፈልግበት ቦታ በክብር አስቀምጠን መጣ ማለት ነው ትልቅ ሰው በጣም ይወጣል በቃ ምርቃት ሀያት አሉት እና አርፈዋል ሀያቱ ጋር ሄዶ ሲመጣ ምርቃት ተቀብዬ ልምጣ ነው የሚለው እና እዛ ሄዶ ሲመጣ የሆነ ነገር እንደሚያገኝ ያውቃል የሆነ ነገር ራሱ የሆነ የሚቸግረው ነገር ካለ እና ፋዘርን ጥሪና ይመርቀኝ ነው የሚለው እና ምርቃት ላይ በጣም እሱም ደግሞ ይሳካለታል ያባቱን ቃል ሲያከብር ያባቱ አርፈዋል ከሰባት አመት በኋላ ጽሜን ወስዳቸው ወሩናም ብለውን ነበርና ሰባተኛ አመት ላይ ሲመጣ ያችን አጽማቸው እዛ እንዲያርፍ በቀደሱባት ቤተክርስቲያን አጽማቸው እንዲያርፍ ቃል ነበራቸው ስለዚህ ያችን ነገር እኔ ማብሬዛ ተሰጥፊ በማረጌ እርካታ የተሰማ እርካታ አይደለም እሱ ግን በዛ ላይ የሚመጣበት ነገር ሁሉ አላሰብም በመንገድ ላይ የሚደርሰው ነገር ሁሉ አላሰብም ለአባቱ ቃል ተገዥ ነበር እሱ ነገሩ ከሰውም ከተመለስን በኋላ እዛም ካለው ማህበረሰብ የነበረው ምርቃት የነበረው ነገር ለሱ በረከት ሆኖለታል ብዬ ነው ማሰብ። ሲሳይ ምርቃት መንገድ ላይ ካገኘራው ተንበረከው ምርቃት እንደዚህ ነው ወደዚህ እንኳን አይለም እንደዚህ ነው የሚለው ምርቃትና ተባርኳል ብዬ አምናለሁ። ሲሳይ ለቤተክርስቲያን ልቡን ሰጥቷል ቤተክርስቲያን ደግሞ በሰጣል ልብልክ የባረከችው ነው ያለችው ይሄ ነው ማምነው። በጣም በሚገርሙና በሚደንቁነታ የተራባይቶ ያልፍ ለእናቶች ቀሚስ ገዝቶ ይሰጣል ለአባቶች ገቢና ኮዝና ሱሪ አስተፍቶ ይሰጣል። እኔ ምን አይነት ሐሳብ አለ የመሰለሽና ማንንም ሰው የሐሳብ ውጤት ነው እኔም አንቺም እሱም ሁላችንም የሐሳቦቻችን ውጤቶች ነን የዛ ሐሳብ ውጤት ባለቤት ደግሞ የእናትና የአባቶቻችን ውጤት ነው። እኔ እናቴ ጥሩ ባትሆን አባቴ ጥሩ ባይሆን ወይ የባለቤቴ እናት ጥሩ ባትሆን የባለቤቴ አባት ጥሩ ባይሆን እኔ ምሷም ጥሩ አንሆን። ስለዚህ እኔ ጥሩ ከሆንኩኝ እኔ ጋር የሚሰራ ሰው ጥሩ ማይሆንበት ምንም ምክንያት የለም። እኔ ጥሩ ከሆንኩኝ እኔ ጥሩ ማሰብ ጥሩ ማስተውል ከሆነ ቤተክርስቲያንም ሄድ ከሆነ ልጅ ቤተክርስቲያን ማይሄድበት ምክንያት የለም። ስለዚህ ጥሩ መሆንና ራስን መሆን መስለኛል እኔ። ክርስቲያን በገባን መጠን ከባለቤቴ ጋር በገባን መጠን የቻልነውን ነገር እናረጋለን። ግን ብዙ ጊዜ ከተማ ከመናረግ ይልቅኛ ወጣ ያሉ ቤተክርስቲያኖች ከከተማ ለምሳሌ አንድ ቤተክርስቲያን የሚመረቅ ከሆነ ያ ቤተክርስቲያን ሲመረቅ የሚያስፈልጉት ልብሶች አሉ። ከላይ ከካህኑ ጀምሮ እስከ ታች እስከ ዲያቆኑ ምናምን እስከ ውጭ እስከ ታቦተ እንትኑ ምናምን እነሱ ነገሮች ሄደን ያው እነዛን ሊያሳዩን የሚችሉ በዙሪያችን ጥሩ መነጽር ያላቸው ሰዎች ስላሉ በዛ መነጽር እየፈለገን እንትናለች። ብዙ ጊዜ እንዲ ከተማው ላይ እንኳን ትኩረት አናረግም እነት ለመናገር ከተማው ላይ ትኩረት አናረግም ስልሽ
መሰረተ የሆነ ነገር እናረግ እንችላለን። ለምሳሌ አሁን በወር የማይቋረጡ ቤተክርስቲያኖች በወር አንድ ጉባኤ አለ አይደል? ጉባኤ የማይቋረጡ አዳማ ላይ ጉባኤ የማይቋረጡ ቤተክርስቲያኖች አንድ ለሶስት ቤተክርስቲያን ፐርመንዝ ያምብር ይላከን ወጪ ከበር እናረጋለን። የሁለት ቤተክርስቲያን የጉባኤው ሙሉ ጉባኤው ከዛ ውጪ አመታዊ ፕሮግራሞች ማርያም አሁን ጉራጃ ማርያም አቦ ቤተክርስቲያን ዮሐንስ እግዚአብሔር አብ እንደዚህ እንደዚህ ደግሞ አመታዊ ነገር እንደዚህ ኢየሱስ ደግሞ አመታዊ ነገር ሲሆን ደግሞ ያው እነሱም እዛም ያሉት ስብከተ ወንጌሎቹም አንዳንዴ ማስተዳዳሪዎቹ ምናም ይደውሉልና እንደዛ ይሉና በዛ ሁሉ ሲኖሩ ግን ጀግኖች ናቸው። እየራባቸውም እየጠማቸውም እየጎደለባቸውም ከጎረቤት ከዘመድ አዝማድ የሚደረገው ነገር ለነሱ ባይደረግላቸውም ግን በጨዋ ቤተሰብ እየጸለዩ እግዚአብሔርን እየለመኑ በፈሪያን እግዚአብሔር የኖሩ ናቸው። እናትና አባቶቻቸውም እጅግ በጣም ጨዋ ቤተሰብ ነው። ፍቅራቸው ከጻነት ጀምሮ በጣም የተለየ ፍቅር ነው ያላቸው። እህት ለወንድም ታዝናለች፣ ወንድም ደግሞ ለእህት ተዛዝነው ነው ያደጉት። በዛ ላይ መስራትን የሚወዱ መስገድን፣ መጾምን፣ መጸለይን፣ ተስፋ በእግዚአብሔር መለምለምን የሚያውቁ ቤተሰቦች ናቸው። ሲሳይ ብቻ ሳይሆን ሌሎች ወንድሞቹም እህቶቹም እና ሲሳይ እንደዛ እያለ እየወደቀ እየተነሳ የመጣ ልጅ ነው። አሁን ዛሬ ላለበት ህይወት አልጋ ባልጋ የሆነ ወይም የእናት የአባት ድጋፍ አይደለም፣ የራሱ መፍጨርጨር የራሱ ውጣውረ ለዛ ደርሶታል። አሁን ዛሬ እግዚአብሔር ይመስገን በየአብያተ ክርስቲያናቱ ጉባኤ ጎደለ ሲባል ጉባኤ ያዘጋጃል። ነዳያንን ደግሶ ለምሳሌ በዚህ በደብረ ናዝሬት ኢየሱስ ቅዱስ አርሴማ ቤተክርስቲያን በዓለ ትንሳኤን ደግሶ ካህናቱንም ነዳያንንም ከጓደኞቹ ጋር ይመግባል። ከዛ አልፎ ደግሞ ሌሎችም አብያተ ክርስቲያናት ለጉባኤ ለቤተ ክርስቲያን ሲዘጋጅ ገንዘብ ጎደለ ስንለው ገንዘቡን፣ ጊዜውን፣ እውቀቱን መስዋዕት የሚያደርግ ነው። እንግዲህ ውሎሽ ይወስነዋል። አሁን ለምሳሌ እኔ ጓደኛህን ንገረኝና ማንነትን እነግርሃለሁ የሚባል አባባል አለ። የመጀመሪያ ውሎሽን መለየት ነው። ስለዚህ ከሚቅም፣ ከሚያጨስ፣ ከሚጠጣ፣ ቺት ከሚያደርግ ምን ከሚል ሰው ጋር መጀመሪያ ታሰምሪና ትወጫለሽ። ስለዚህ ከወጣሽ በኋላ ቤተክርስቲያን ከሚሄድ ሰው ጋር፣ አማኝ ከሆነ ሰው ጋር ከእንደዚህ አይነት ነገር ስትሆኝ እንደዛው ልክ አልኩሽ። አሁን እኛን ያጠነከሩ እነ ቀሲስ ምናምን አሉ፣ ብዙ ብዙ በህይወቶች ሊመጡ የሚችሉ ምሳሌ የሚሆኑ ሰዎች ማለት ነው። እና ኦልሬዲ ውሎሽም እዛ ሲሆን አብዛኛውንም ሰዓት እንደዛ ሲሆን በዛው ልክ ትለወጫለሽ ማለት ነው። ስለው መጀመሪያ ሰው መብትና ግዴታውን ማወቅ አለበት። ወደዚህ ምድር የመጣ ነው ፈጣሪን እያመሰገነ እየሰራ እንድንኖር። ስለዚህ ካመሰገን እንሰራለን፣ ከሰራን እናተርፋለን ማለት ነው። ስለዚህ መጀመሪያ አመስጋኝ መሆን አለበት። ባለን በተሰጠን ጸጋ አመስጋኝ ሆነን እየሰራን እያመሰገንን አስራት በኩራታችንን እያወጣን ኑሩ ነው ማለት ነው። ከአንድ ብር የሚሆን 10 ብር የሚሆን 100 ብር የሚሆን 1000 ብር የሚሆን 100000 ብር የሚሆን 1 ሚሊዮን የሚያገኛ ሰው ግን ያችን አስራት በኩራቱን ካወጣ ያ ሰው እድለኛ። በቃ ሌላ ምንም ካልኩሌሽን አያስፈልገውም። በቃ ያቺ ያገኛትን ካልኩሌት እያደረገ አስራት በኩራቱን አውጥቶ ለምሳሌ እኔ ዛሬ 10000 ብር ማገኝ ከሆነ 1000 ብር ወይ 5000 ብር ወጪ ካለኝ 5000 ብር ፕሮፊት ከሆነ 500 ብር እንደማስቀመጥ ማለት ነው። ማለት ምክንያቱም የቄሳር ለቄሳር እግዚአብሔር ለእግዚአብሔር አይደል? ያንን ካላረግን ሌባንን ማለት ነው። ስለዚህ እኔ ፈጣሪ ከሰጥ ሲጀመር እኔ የማሆኝ ነው የማንንም ወስድ እኔም እኮ የመድኃኒዓለም ነኝ አይደል? ስለዚህ የተሰጠኝን ያንን ገንዘብ ዋቴቨር ምንም በይው ብቻ ከማገኘው ፕሮፊት ላይ 10%ቱን አስቀምጦ ቢያንስ መስጠት ከቻለ ያ ሰው እድሜ ልኩን ስራ ያጣል ወይም ይቸግራል ብዬ አላስብም። እኔ ምሳሌ ስለምሆን ማለት ነው።
አላርጂክ ነኝ ይሄ ሽጉጥ የሚባል ነገር እኔ ሎጂኩ ራሱ ይሄ ሰው መግደል ሰውን መግደሉ ራሱ ያማልና አንድ የሆነሽ ፑልቤትን እሺ ፑልቤት የሆነሽ ሳይት ሰርች የከፈትኳትና እንዳጋጣሚ ከሱ ከፑልቤቱ ጎን ግሮሰሪ አለ እንደ ካፌ ነገርና ልክ ማታ 4 ሰዓት ልዘጋ ስል የሆነች ልጅ እየሮጠች መጣች ከዛ እየሮጠች ስትመጣ ዞር ስል እንደዚህ ይዟል ሰውየው አቀባብሎት ማለት ነው ከዛ ሲሳይ የለም ለካ እሱ አልፋ ሽንት ቤት ገብታለች ከዛ ቢፈለግ ሲሳይ የለም ከዛ ይሄ ስደነግጪ የሚመነጭ ሆርሞን አለ አይደል ፑሉ ጠረጴዛው ቴብሉ ስር የፑሉ ስፖንዳ ስር እንዴት እንደገባው አላቅምና ከዛ እንደዛ ከኔ እዛ ጋር የሚያየኝ አስፓልት ወደዛ ለካ ያዩ ነው ሰዎች እንዴት ሰው እንደዚህ ይገባል ብሎ ሩጠው መተው ሽጉጡ ምናምን አይደለም ያስደነገጣቸው የኔ አገባብ ነበር ያሳቃቸውና ግን እንዴ ቦታ ጥሩ ነው ሰው መተው ድጋሜ ተነስተ እና ጋጣሚ አረሰው ከማረሳቸው አንድ ገጠመኝ አንድ ጳውሎስ ምሰራለች ሐኪሜኛ የመጨረሻ ልጃቸው ነው ታደመና እሱ አንድ ጋጣሚ ያገባቸው አረርቲ ነው ምንጃር እና ሰርግ ተሰብስበን ሄድን ማለት ነው ዛርት ይሄደን እናምን የመጀመሪያ አይ ነው ሲሄድ አሳማ ምናን ይሄዳሉ ግን እንደዚህ ሰርግ ላይ ምናምን ሲሄድ የመጀመሪያ ነውና ልክ ገባን ማለት ነው ሰርግ ላይ እንዳጋጣሚ ያው የወንድ ቤት አርሌሱ እሷ ከዚህ ነው ይዘናት ሄድ ነው ማለት ነውና ሴት ቤት መሸ ከዛ ያው እንጃረኛ ይሏል ይሉታል ከዛ እየተባለ ያለ የሱ የተስፋይ ፋዘር ላጣርገው ለቀቁታ ሽጉጤ መሳሪያ እንደዚህ አውቶማቲክ ነው እና ነገር ከዛ ድንኳኑ መንፊት ሲያረጉት እኔ ያለው የትነት አለ እንዴ ተረድረናል ማለት ማዘር አለች ምናምን እኔ ማዘር እንዳጋጣሚ ሷጎን ነው ቁጭ አልኩት ሲሳይ ሲፈለግ ማዘር ጭን ውስጥ ነው ተከ እኔ ፍሪ እንዳላርጂክ ነኝ በቃ ሽግጥ አልፈራም ሰው ሲፈልገኝ እኔ ማዘር ጭኖ አስገብጭ ያለ ግጥ ማርጋት እንተናልከኝና ይሄን አረሳው እቤት ከብት ነበራቸውና ጪድ ለማምጣት ከመድኃኒዓለም ቤተክርስቲያን በላይ ገጠራል ማታ እሱን ተሸክሞ መጥቶ ትምህርት ቤት በር ላይ ጪዱን አስቀምጦ 12 ሰዓት ክላስ ገብተን ስንወጣ 3 ሰዓት ነው ጪዱን ይዞ ወደ ቤት የሚሄደው ኢኒያል በጣም ቢዚ ነው ቀን የሙቀ ኪስ አለ ሱቅ ኪስ ድሮ በሙቀ የታበቀ ካኪ ወርቀት ኪስ ይሰጣል ነበር እሱን ቀን ሙሉ ሲሰሩ ነው የሚሉት ሁሉም እዛ ቤት ያለ ልጅ በጠቅላላ እሱን የሚያስተዳድራቸው ቀን ፋዘርም ቁርጠኛ ነበሩ ጋሻደ በጣም ቁርጠኛ ነበሩ ያቺን ኪስ ካልሰራሽ ነው መሳይ የለም ትሪ ተሰቁላል መሳይ አልፍሽ ከም የቤቱ መተዳደሪያ እሷ ስለነበረች ማለት ነውና የክብረት ዋጋ ተልቀ ሲሳይ ለልጆቹም ሆነ ለጎረቤቶችም ለኛ ልጆች ራሱ ትልቅ ተምሳሌት ነው ብዙ ጊዜ ያነሳሉ ከኛም ልጆች ጀምሮ እንደዚህ ያጠኑ እንደዚህ ሳይንስ ሄደን እንደዚህ ያታረጋም ነው የሚሉሽ መንፈሳዊ ነገሩን የሳይንስ ለሚያቁት ማለት ነው ከቤት ከባለቤቶቻችን ጀምሮ እና ቤተክርስቲያን ሲሳይ እንደዚህ ያረጋል ነው የምትባዩና መማሪያ ሆኗል ማለት ነው ትዳር ላይ መርጠባል ለልጆቹም እንደዛው ጥሩ አባት ነው ሁሉንም ነገር ያው እንዴት ነው በቃ አለ የሚባል ባል አለ እኔ አላቅም ከቤተሰብ እንደወጣው ነው ተመረኩ ትዳር ገባው ከዛን ይሄን አህል በትዳር ውስጥ እንትን ያለ ቻሌንጅ ማግኘቱን ብያለሁ አላለም ማሳለፍ ያለውም አላለም እናቱም የሚረዳሽ ባል ሲኖርሽ ነገሮች ቀላል እንዲሁም ደግሞ ከእግዚአብሔር ጋር በጸሎት በዛ ያለፈ ወንድማችን ሲሳይ ከህፃናቶ ጀምሮ በኦርቶዶክስ ተዋህዶ ቤተክርስቲያን እናቱም አባቱም የተነከሩ ናቸው እንደ ኢትዮጵያውያን አገላለጽ በአነስተኛ ኑሮ ቢኖሩም ግን በጨዋነት የኖሩ ቤተሰቦች ናቸው ብዙ ውጣ ወረድ ብዙ ማጣት ብዙ መራ ብዙ መጠማት ብዙ መበረድም አሳልፎ የመጣ ወጣት ነው ሲሳይ ማለት እና ከወንድሞቹ ጋር ያሳለፈው ውጣ ወረድ እንደ በቀላል አይደለም ቀን 18/7/2000 ዓ.ም ነው ለትልቅ ወንድሜ የጻፍኩለትና ይድረስ ለተከበርከው ተናፋቂ ወንድሜ ለማንዲስ ጌትነት አደመ ጌች ስንቱን አለፈ ዛሬ ላይ ሆነን ያሳለፍናቸውን ፈተና ሳስበው ምን ያህል እግዚአብሔርን
እንደምታመሰግነው አንተ ነህ የምታውቀው ጌች ከዚያ ከወረቀት ስራ ከዚያ አምባሻ ከመሸጥ አረስንቱ ጌትነት ማዘር ለኛ በለ አሳት ተቃጥላ ፋዘር ለኛ ብሎ ከሰውነት ተራ ወጥቶ አረስንቱ ጌትነት ለዚህ አይደል ስርዓትን ማርዘንድ በመከራ ውስጥ ማለፊ መልካም ሆነልኝ ያለው አሁን ለደረስክበት ደረጃ በመከራ ውስጥ ማለፍ መልካም ሆነልህ አይደል ጌትነት ከእግዚአብሔር ቀጥሎ አንተ ባትኖር ኖሮ እኛ ምን እንሆን ነበር እምንበለው አተን አንተ በሱ በጥብጠ በትልቅ ጆግ አከፋፈልከን እኔ እንጃ ብቻ እድሜህን ረጅም እንዲሆን እና ከዚህም የተሻረሩ እንድትኖር አልጠራጠርም ባጭሩ ስለ አንተ ተናግሬ ወይም ጽፌ አልጨርስም ገና ተማሪ ያለውኩ ነው ገና ገላውዲዮስ እየገብች አንደኛ ዓመት ምናምን ያለውኩ ነው ገና የጻፍኩለት እኮ ገላውዲዮስ ሆኜ ነው የጻፍኩለት ግን የሚገርምሽ ነገር እሱ ደብዳቤ በፍጹም አምሮ ውስጥ ይል ለካሱ እየሰራይ ነበር እሱ እኔ ላይ በጣም ተስፋ ነበር እና በቃ የሆነ ሰዓት ላይ ነውና መሰጠ ነገር አለ ምናምን ነገር አለ ምንድነው ምናምን ስለው ደብዳቤውን ሰጠኝና በቃ አንባይ መቆጣጠር ላይ አቃተኝና ምንድነው ይሄ ረሃቡ አለ ጥሙ አለ ችግሩ አለ በቃ ያቺ 3 ፔጇ በደንብ ነው ግልጽ ያረገችው በያስባለው በቃ ማለት በዛ ሰዓት የነበረውን ገባሽ እንዴት ሪበን እንደነበረ ማለት እሱኮ ከባር ሰው እሱ ቁርስ ሳይበላ አዳማ ዩኒቨርሲቲ የተማረ ኢንጂነሪንግ የተማረ ቁርስ ሳይበላ የሚሰጠው ማርማራታ ይቀባላቸው ነበር ዳቦ የሚሰጠው ዳቦ የሚበሉት የለም ብሎ እሱ ሳይበላ መጥቶ ያን ዳቦ ቆራርሶ ነበር የሚሰጠው እሱ አይደለም በሱ ይበጠብጥና በሱ ያንሷል የሆነ ሰዓት በሱ ሲበጠብጥልም እና በቃ በሱ ሲያንስ 7 ነን ብየሻለሁ ከሱ እና በሱ አነሰበት ምን ዳረከ ያለሽ በጣም ሆና በዛውና በሱን ቆይ ትንሽ ቆዩ አለ ምን ነው ምናምን ስንለው ትንሽ ቆይ በሱ ባህሪው ውሃ ያነሳል እና ይወፍራል ማለት ነው ከዛ እሱ ማዳርሱን እውነት ለመናገር መድኃኒዓለም እድሜና ጤና ይስጠው እንደናትም እንዳባትም ሆኖ ብዙ መስዋዕትነት ከፍሎ እዚህ ያደረሰን እሱ ነው እግዚአብሔር ይመስገን አሁንም አለ ዳብና ልጁን ይባርክለት ያው እንዳለው ጠንካራ ነው ከዜሮ የተነሳ ነው ስንገናኝ እንደዚህ እንትን ያለ ነገር የለና እና እንዴ ልበልሽ ስራ ላይ ራሱን ብቻ ነው እንትን የሚለው በቃ ይሄን ነገር አረጋዋለሁ ካለ መለወጥን ይፈልጋል እንደዛ ደግሞ ልጆቹን ቤተሰቡን ያስባል የሚለፋው ለቤተሰቦቹ ነው እና እሱም ይመስለኛል ያጠነከረው ገንዘቡን ይዘውን ወቀቱን መስዋዕት የሚያደርጉ ከዛ ለፎ ተረፎ ደግሞ ለነዳያን በጣም በሚገርምና በሚደንቁ ሁኔታ የማይረሳው ምንም ለሌላቸው አባቶችና እናቶች ሽንኩርት ሳይቀር ጨው ሳይቀር ገበያ ሄዶ ቲማቲም ሳይቀር ካሮት ሳይቀር ድንች ሳይቀር ገበያ ሄዶ ገዝቶ የተራቡ እናቶች አባቶች ተስፋ ለቆረጡት የሚለግስ ወንድም ነው። እግዚአብሔር ቃል በጉብዝና ወራት ፈጣሪን አስብ ይላል። እኛ ወጣቶች በወጣትነት ጊዜያችን ምን እየሰራን ይሆን? ስላሴ መታመኛ